አምሌ 4 2012 ዓመተ ምህረት በመላው ዓለም የሚገኙ የልዩ ልዩ የፖለቲካ ድርጅቶች የድጋፍ ማህበራት ልዩ ልዩ ህዝባዊ ማህበራት ሚዲያዎች አክቲቪስቶችና ጋዜጠኞች በኢትዮጵያ በተደጋጋሚ እየተከሰተ ያለውን የዘር ማጥፋትና ማጽዳት በመወገዝና ባስቸኳይ መፍትሄ እንዲበጅለት ለማሳሰብ ስብሰባ አድርገዋል። ስብሰባቸውን ተከትሎ የሚከተለውን የአቋም መግለጫና ማስጠንቀቂያ አቅርበዋል። እንደሚከተለውና አቀርባለን። ኦሮሚያ በሚባለው ክልል በአማራ ህዝብና ኦሮሞ ባልሆኑ ነገዶች ላይ እየደረሰ ያለው ተከታታይ የዘር ማጽዳት ባስቸኳይ እንዲቆም ማስጠንቀቂያ ተሰጠ። የዘር ማጥፋትና ማጽዳት ወንጀል ባስቸኳይ ይቁም። ሰኔ 22 2012 ዓመተ ምህረት አርቲስት አጫሉ ሁንዴሳ በሰው እጅ መገደሉን ተከትሎ በተለያዩ ሚዲያዎች በተለይም ኦኤምኤን በተሰኘው ሚዲያ አማካኝነት ነፍጠኛን ግደል በሚል በተሰራጨው ቅስቀሳ መሰረት ኦሮሚያ ክልል እየተባለ በሚጠራው የሀገራችን ክፍል አማራ ላይ ያተኮረ የዘር ማጽዳትና ማጥፋት ወንጀል ራሱን ቄሮ ያለ በሚጠራው የጥፋት ኃይል ተፈጽሟል። እንዲሁም በጉራጌ ማህበረሰብ በወላይታ ማህበረሰብና ሌሎች ኦሮሞ ባልሆኑ ነገዶችም ላይ ተመሳሳይ የዘር ማጽዳትና ማጥፋት ርምጃ ተወስዷል። መረጃዎች እጅግ የሚረብሹ ናቸው። የኦሮሞ ክልል አጣራሁት ባለው መረጃ መሰረት የዘር ማጥፋት ርምጃ የተወሰደባቸውን ዜጎች እስከ 250 ይደርሳል የሚል መረጃ አቅርቧል። በሌላ መልክ የሚወጡ መረጃዎች ደግሞ በጅምላ የተጨፈጨፉት ኦሮሞ ያልሆኑ ዜጎች እስከ 1000 እንደሚደርሱ እየዘገቡ ይገኛሉ። እነዚህ በጅምላ የተጨፈጨፉ ዜጎች አገዳደል ደግሞ እጅግ ሰቅጣጭ ነው። ሬሳን በድንጋይና በዱላ ተሰብስቦ መደብደብ፣ ሬሳ ማቃጠል፣ ሬሳ መጎተት፣ ሰውን ከነነፍሱ በእሳት ማቃጠል፣ ሬሳ መጎተት፣ ሰውን ከነነፍሱ በእሳት ማቃጠል፣ ሰውን ዘቅዝቆ መስቀል፣ የሰው አይን ማውጣት፣ ሰውን በቤተሰቡ ፊት ለፊት ማረድ የዘር ማጥፋቱ አካል ናቸው። በበርካታ ከተሞች በሻሸመኔ፣ በዝዋይ፣ በአርሲ፣ በሐረርና በልዩ ልዩ ስፍራዎች ህዝብን በጅምላ መግደል ብቻ ሳይሆን ቤት ማቃጠል፣ ንብረታቸውን ማጥፋት፣ ንብረታቸውን መዝረፍ፣ የቢዝነስ ተቋሞቻቸውን ማቃጠልና ልዩ ልዩ ወንጀሎች ተከናውነዋል። ከተሞች በጅምላ እንዲጠፉ ተደርጓል። ይህም አልበቃ ብሎ ታሪካዊ ቅርሶችን ማውደምና ሐውልቶችን ማፈራረስም የዚሁ የዘር ፍጅቱ አካል ነው። የቀዳማዊ ኃይለ ሥላሴ ሐውልትን በሎንዶን እንዲፈርስ ተደርጓል። የራስ መኮንን ሐውልት በሐረር እንዲፈርስ ተደርጓል። ከሁሉም በላይ የሚያሳዝነው ደግሞ ራሳቸውን ለመከላከል የሞከሩ ዜጎችን የመንግስት ፖሊሶች ማሳደዳቸው፣ ማጥቃታቸው፣ ማሰራቸው፣ መወንጀላቸው፣ ራሳቸውን ሊከላከሉ ባሉት ላይ ጥይት መተኮሳቸውና ያስለቃሽ ጭስ መልቀቃቸው ነው። ቤተክርስቲያናትን ማቃጠል። በአዲስ አበባ ልዩ ልዩ ስፍራዎች የተሰበሰበው የቄሮ የዘር አጥፊ ኃይል ቤተክርስቲያንን ሊያቃጥል ሲሞክር ምዕመናንና ካህናት ደወል ደውለው ህዝቡን ሰብስበው ቤተክርስቲያናትን ለመከላከል ያደረጉት ሙከራ በአብይ መንግስትና በታከለ ኡማ አመራር እንደ ወንጀል ተቆጥሮባቸው ክርስቲያኖች ተወንጅለው ወደ እስር ቤት እንዲገቡ ተደርጓል። እንዲሁም ቄሮ በሚባለው መንጋ ቤቱ በድንጋይ በጅምላ እየተደበደበና የቢዝነስ ተቋሙ እየጠፋ ቢቸገር በልዩ ልዩ ስፍራዎች ወጣቶችና የአዲስ አበባ ነዋሪዎች ራሳቸውን ለመከላከል በጋራ ቢወጡ የመንግስት ፖሊሶች እየተጠቃ ያለውን ህዝብ ከወንጀለኛው ቄሮ ጋር ተባብረው አስለቃሽ ጭስ በመተኮስና በማስፈራራት ጸረ ፍትህና ጸረ ሰላም መሆናቸውን አስመስክረዋል። በልዩ ልዩ ስፍራዎች ራሳቸውን ሊከላከሉ የሞከሩ ዜጎችን ጠመንጃ በመንጠቅና አንቆ ለፖሊስ በመስጠት በወንጀለኛው ቄሮ ገዳይ ኃይል ተገለው ሬሳቸው መንገድ ለመንገድ ሲጎተት ፖሊስ በተባባሪነት ተሰልፎ ተገኝቷል። በኦርቶዶክስ ተዋህዶ ላይ የታወጀውን የጥፋት ተልዕኮ በጥብቅ እናወግዛለን። ወያኔ በማኒፌስቶ የኢትዮጵያ አንድነትን አፈርሳለሁ፣ የአማራ ነገድን አጠፋለሁ፣ የኦርቶዶክስ ተዋህዶ ክርስትናን አኮሰምናለሁ ብሎ በማወጅ ለ27 ዓመታት ብዙ ጥፋት ማድረሱ ይታወቃል። በተለየ ሁኔታ ግን የአብይ መንግስት ወደ ስልጣን ከመጣ ጊዜ ጀምሮ ባለፉት 2 ዓመታት ውስጥ በተዋህዶ ቤተክርስቲያን ላይ እና በምዕመኑ ላይ ከፍተኛ መከራ ወርዶበታል።
ኦሮሚያ ተብሎ በሚጠራው ክልል ውስጥ በርካታ ቤተክርስቲያኖች ተቃጥለዋል። በብዙ ሺህ የሚቆጠሩ ክርስቲያኖች ታርደው ተጥለዋል። እንዲሁም የተዋህዶ እሴት የሆኑ ንብረቶች በብዛት አላግባብ ከቤተክርስቲያኒቱ ተነጥቀዋል። በሰሞኑ የአልቄሮ የዘር ማጽዳትና ማጥፋት እንቅስቃሴም የተዋህዶ እምነት ተከታዮች፣ ቤተክርስቲያናትና የሃይማኖት አባቶች ብዙ ጥቃት ደርሶባቸዋል። በመሆኑም በኦርቶዶክስ ተዋህዶ ላይ የታወጀውን የጥፋት ተልዕኮ በጥብቅ እናወግዛለን። እንዲሁም የኦርቶዶክስ ተዋህዶ ቤተክርስቲያንና ልዩ ልዩ የሀገሪቱ ሃይማኖቶች በጋራ ቆመው በዚች እምነት ላይ የተቃጣውን አደጋ እንዲያወግዙ ጥሪ እናቀርባለን። ለዘር ጭፍጨፋ ዋና መነሻ የሆነው የወያኔ ህገ መንግስት እንዲቀየር፣ የጎሳ ፖለቲካ በህግ እንዲታገድና የጎሳ ክልሎች እንዲፈርሱ ስለማሳሰብ፣ ከወያኔ ኢህአዴግ ቀጥታ ሀገር አፍራሽ ህገ መንግስት በመውረስ የጎሳ ክልል አስተዳደር ስርዓት እንዲሁም የጎሳ ፖለቲካ እየተተገበረ ያለው በአብይ መንግስት ነው። አሁን ያለው ስርዓት ከዚህ የዘረኝነት አካሄዱ መጀመሪያ ራሱን ማላቀቅ ካልቻለ በርካታ የዘር ማጥፋት እንቅስቃሴዎች ወደፊትም እንደሚኖሩ ግልጽ ነው። በዚህ ስርዓት የተነሳ ብሔርንና ሃይማኖትን እየለዩ በተለይ አማራን ማህበረሰብ እንዲሁም ሌሎች ኦሮሞ ያልሆኑትንና በኢትዮጵያዊነታቸው የሚያምኑ ልዩ ልዩ ነገዶችን መጨፍጨፍ የሚቆም አይሆንም። ላለፉት 30 ዓመታት የዘር ማጽዳት ስራው ያተኮረው በአማራ ማህበረሰብ ላይ ቢሆንም አሁን በተከሰተው የዘር ማጽዳት ወንጀል ግን ጉራጌዎች፣ ወላይታዎችና ሌሎች ነገዶችም የጥቃት ሰለባ ተደርገዋል። ሌላው ቀርቶ የኦርቶዶክስ ክርስትና እምነት አባል ኦሮሞዎቹም ሳይቀር የአማራ እምነት ተከታይ ናችሁ ተብለው የዚሁ የአክራሪ ኦነግ ሸኔዎች እንቅስቃሴ የጥቃት ሰለባ እየተደረጉ እንዳለ ማስረጃዎች አሉ። እውነተኛ ተቃዋሚዎችና አብዛኛው የኢትዮጵያ ሕዝብ የወያኔ ህገ መንግስት እንዲለወጥ ለጠቅላይ ሚኒስትር አብይ አህመድ ጥያቄ ባቀረበበት ወቅት ጠቅላይ ሚኒስትሩ የህዝብ ጥያቄ ጨፍልቆ ለማለፍ ለአንድ ብሔር ስንል ህገ መንግስቱን አንለውጥም የሚል የእብሪት መልስ በመስጠት የዘረኝነት ምንጭ የሆነው ህገ መንግስት ጠበቃ በመሆን ራሱን አጋልጧል። ዛሬ አንዳንዶች እንደሚሉት የአብይ መንግስት ኢትዮጵያ እንድትድን የሚፈልግ ቢሆን ኖሮ የዘረኝነት ምንጭ የሆነውን ህገ መንግስት እንዲሻሻል ባደረገው ነበር። እንዲሁም የዘር ማጽዳትና ፍጅት መንስኤ የሆነውን የጎሳ አከላለል ማፍረስ ብሎም የጎሳ ፖለቲካን በህግ ማገድ ተቀዳሚ ተግባሩ ይሆን ነበር። ዛሬ ኦነግ ሸኔ፣ ህወሓት እንዲሁም ኦህዴድ ኦዴፓ ውስጥ የመሸጉ የብልጽግና ባለስልጣናት ነገድን ከነገድ ለማፋጀት ለመሬት ያገኙት ጠቅላይ ሚኒስትሩ እንደ አይኑ ብሌን በሚንከባከበው የወያኔ ህገ መንግስት የጎሳ አከላለል ብሎም የጎሳ ፖለቲካ ነው። ይኸው መርገምት የሆነ ህገ መንግስት እስካልተለወጠ ድረስ ኦነግ ሸኔና ህወሓት የዘር ፍጅት መፈጸማቸውን አያቆሙም። እንዲሁም ጸረ ኢትዮጵያዊ የውጭ መንግስታት በሀገሪቱ ጉዳይ ጣልቃ በመግባት ኦነግ ሸኔና ህወሓትን ለመጠቀም የተመቸ ለመሬት ተፈጥሮላቸዋል። በመሆኑም በአስቸኳይ ይህ ህገ መንግስት ተቀይሮ የእያንዳንዱን ኢትዮጵያዊ መብት በሚያስከብር ህገ መንግስት እንዲለወጥ ጥሪ እናደርጋለን። እንዲሁም አሁን ያለው ጎሳን መሰረት ያደረገ የክልል አከላለል እንዲሰረዝ ብሎም የጎሳ ፖለቲካ በህግ እንዲታገድ ጥሪያችንን እናቀርባለን። ይህንኑ ሀገር አፍራሽ የሆነ የጎሳ ፖለቲካ ለመሬት በመጠቀም ወያኔ፣ ሸኔ፣ ኦነግና አልቄሮ ህብረት ፈጥረው ኢትዮጵያን የማፍረስ ዘመቻቸውን ማፋጠን የቻሉት በውጭ ኃይሎች በተለይ በግብጽ መንግስት ድጋፍ ጭምር ስለሆነ የግብጽ መንግስት እጁን ከኢትዮጵያ ላይ እንዲያነሳ እንጠይቃለን። ሰላማዊ ተቃዋሚ የፖለቲካ ፓርቲ መሪዎችን አጋጣሚን ተጠቅሞ የማጥቃትና የማሰር ወንጀለኛ እርምጃን እንቃወማለን። በህዝባችን ላይ የተደረገው የጅምላ የዘር ማጥፋት ወንጀል ሳይበቃ ይህንኑ አጋጣሚ በመጠቀም የአብይ መንግስት በሰላማዊ የተቃዋሚ መሪዎች ላይ የወሰደውን የመደብደብና የማሰር እርምጃን አጥብቀን እንቃወማለን። የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ መሪ እስክንድር ነጋ ላይ የተወሰደው የድብደባና የእስር እርምጃ እንዲሁም በሌሎች የባልደራስ አመራሮች ላይና በኢንጂነር ይልቃል ላይ የተወሰደውን የእስር እርምጃ በአስቸኳይ እንዲስተካከል እንጠይቃለን። የህዝብ ድምፅ ሚዲያዎችን የማፈን አምባገነናዊ እርምጃን በጥብቅ እናወግዛለን።
የአስራት ሚዲያ ከተመሰረተበት ጊዜ ጀምሮ የመላው ኢትዮጵያ ህዝብ ድምጽ በመሆን በተለይም ለአማራ ህዝብ ድምጽ በመሆን ያቅሙን ለመስራት የሞከረ ሚዲያ ነው። አስራት በእንቅስቃሴ ሁሉ የኢትዮጵያ ህዝብ እርስ በርሱ እንዲፋቀርና መስተጋብር እንዲኖረው እንዲሁም የሚሰሩ ኢፍትሃዊ ስራዎችን ለማጋለጥ ከመስራት የዘለለ ወንጀል ያልሰራ ሚዲያ ነው። አስራት የዘር ቅስቀሳ አላደረገም ወይም ነገዶች እንዲጋጩ አልሰራም። ሆኖም የአብይ አንባገነን መንግስት አጋጣሚውን ተጠቅሞ አስራትን የመበርበርና የመዝጋት እርምጃ ወስዶበታል። ይህ እርምጃ በአስቸኳይ እንዲስተካከል እንጠይቃለን። የፌዴራል መንግስት ዜጎችን የመጠበቅና የህግ የበላይነትን ማስከበር ግዴታዎቹን በተገቢው መልክ እንዲወጣ በጥብቅ እናሳስባለን። መንግስት የህግ የበላይነትን ማስከበር፣ የህዝቡን በሰላም ወጥቶ መግባትና ደህንነቱን ማረጋገጥ አለበት። የመንግስት ግዴታ የሚሆነው አሁን ያለው የፌዴራል መንግስት ግን ይህንን ግዴታውን እየተወጣ አይደለም። ይልቁንም የህዝቡን ሰላማዊ እንቅስቃሴ ለማስጠበቅ የተዋቀረው የመንግስት አስተዳደር መዋቅር በዚህ የዘር ማጥፋት ሂደት ውስጥ ተሳታፊ ሆኖ ህዝባችን ሲጨፈጨፍ ቆሞ ተመልካች እንደነበር የሚወጡ መረጃዎች ያመለክታሉ። ይህ ማለት መንግስት ራሱ ያደራጀው መዋቅር ለህዝባችንም ሆነ ለሀገር ህልውና ስጋት መሆኑን ያመለክታል። ይህን የስጋት ምንጭ የሆነ የመንግስት መዋቅር በአስቸኳይ እንዲያስተካክል። መንግስት ከዚህ ቀደም 86 ዜጎች በጎሳ ማንነታቸውና በሃይማኖት ማንነታቸው በጀዋር ኦነግ ሸኔ ትእዛዝ ሲጨፈጨፉ ገዳዮችን በማንቆለጳጰስ እንዲሁም ኦሮሞን ኦሮሞ እንዳይገለው ብለው ወንጀል ሲሰራ በትዕግስት አለፍ ነው በሚለው ወንጀለኛ መርህ ላይ በመቆም ለተጨፈጨፉ ወገኖች ፍትህ ሳይሰራ ባላየሁም እንዳለፈው ይታወሳል። የኦሮሞ ክልል ባለስልጣናት አጣራ ነው ብለው ያቀረቡለትን መረጃም ለራሱ እንዲያመቸው የሞቱ ዜጎችን ጎሳ በመቁጠር ሁኔታዎች ከፌዴራል መንግስቱ በሄዱ በገለልተኛ አካላት ሳይጣሩ ነገሮችን አድበስብሶ አልፎት እንደነበረ ይታወሳል። አሁንም በተመሳሳይ ይህንኑ ሁኔታ ደግሞታል። አሁን የተከናወነውን የዘር ማጽዳት ወንጀል የኦሮሞ ክልላዊ መንግስት አጣራውት ብሎ የለቀቀውን ተአማኒነት የሌለው መረጃ እንደ እውነት በመቀበል ለህዝብ እያሰራጨ ነው። ይኸውም የኦሮሞ ክልላዊ መንግስት አጣራውት ብሎ የለቀቀው መረጃም ሆን ተብሎ እውነተኛውን የዘር ጭፍጨፋና የዘር ማጽዳት ለመደበቅ የታለመ ሆኖ አግኝተነዋል። ስለሆነም በአስቸኳይ ከፌዴራል መንግስቱ ገለልተኛ ኃይል ተቋቁሞ በኦሮሞ ክልል የተከናወነውን የዘር የማጽዳት ወንጀል እንዲያጣራ ጥሪ እናደርጋለን። ወደፊትም ይኸው ድርጊት እንዳይደገምም የአብይ መንግስት ግልጽ የሆነ ሀገራዊ ስትራቴጂ ነድፎ በአስቸኳይ ለኢትዮጵያ ህዝብ ይፋ እንዲያደርግ ስንል ጥሪ እናቀርባለን። በጎሳ ፖለቲካ የሚመራው መንግስት ከዘረኛ መንግስታዊ መርሆች በመላቀቅ በህዝባችን ላይ እየተከናወነ ያለውን የዘር ማጥፋት፣ የንብረት ማውደምና ህዝቡ ራሱን ሊከላከል ሲነሳ ህዝብን የማጥቃት ዘረኛ እርምጃውን እንዲያስተካክል አጥብቀን እናሳስባለን። የዚህ መግለጫ ዋና ዓላማውም ኦሮሞ ባልሆኑ ነገዶች ላይ በተለይም በአማራ ማህበረሰብ ላይ እየተከናወነ ያለው የዘር ማጥፋት በአስቸኳይ እንዲቆም ማስጠንቀቅ ነው። ይህ መግለጫ ማስጠንቀቂያ የሆነበት ዋና ምክንያትም አሁን እየተከናወነ ያለው የዘር ማጥፋት ወንጀል መዘዙ ተመዞ የማያልቅ ዕዳ መሆኑን በግራም በቀኝም የቆመ እንዲያውቀው በጥብቅ የሚያሳስብ ብቻ ሳይሆን ተያያዥ ዕዳ እንዳለ ሁሉም እንዲያውቀው ለማሳወቅ ጭምር በመሆኑ ነው። የአማራ ክልላዊ መንግስት በአማራ ህዝብ ስም ስልጣን ላይ ተጎልቶ የአማራ ህዝብ ሲፈጅ ቆሞ መመልከቱን እንዲያቆም ስለማስጠንቀቅ፣ የአማራ ክልላዊ መንግስት የስሙ ስያሜ እንደሚያመለክተው የአማራ ህዝብ ወክሎ በአማራ ህዝብ ስልጣን ላይ የተቀመጠ መንግስት ነው። በእርግጥ ይህ መንግስት ታሪኩ የተበላሸና እንኳን ከክልሉ ውጭ ላለው አማራ ይቅርና እዚያው በክልሉ ውስጥ ላለው የአማራ ህዝብ የማይሆን መሆኑን እናውቃለን። ነገር ግን እንዲህ አይነቱ አይን ያወጣ የዘር ፍጅት ሲፈጸም ቢያንስ በኦሮሞ ክልል ህግና ስርዓት እንዲከበር ጥሪ ማድረግ ሞራላዊ ግዴታው መሆኑን ማስታወስ እንወዳለን። ስለሆነም የአማራ ክልል መንግስት በአማራ ህዝብ ስልጣን ላይ ተጎልቶ የአማራን ህዝብ በዘር ማንነቱ ሲፈጅ ቆሞ መመልከቱን እንዲያቆም
በጥብቅ እናስጠነቅቃለን። የኦሮሞ ክልላዊ መንግስት ኦሮሞ ባልሆኑ ነገዶች ላይ የሚያደርሰውን የአፓርታይድ የዘር ማግለልና ለይቶ በማንነት ማጥቃት እርምጃውን በአስቸኳይ እንዲያቆም ስለማስጠንቀቅ ኦሮሚያ ተብሎ በተሰየመው ክልል ውስጥ ከ20 ሚሊዮን በላይ አማራዎች እንደሚኖሩ ይታወቃል። ከአማራ ህዝብ በተጨማሪም በርካታ ሚሊዮን ጉራጌዎችና ልዩ ልዩ ነገዶች እንደሚኖሩ ይታወቃል። በክልሉ የሚኖረው የሌላ ነገር ተወላጅ ሁሉ ግብር ከፍሎና ህግ አክብሮ የሚኖር ህዝብ ነው። ይሁንና ላለፉት 30 ዓመታት ኦሮሚያ የተባለው ክልል የአፓርታይድ ስርዓት የሚያራምድ ክልል ሆኖ ቀጥሏል። በተለይም ባለፉት 2 ዓመታት ውስጥ ኦዴፓ ማከላዊ መንግስቱን መከላካያውን ደህንነቱንና የፖሊስ ኃይሉን በእጁ በማስገባት ኦሮሞ ያልሆኑ ነገዶች ላይ የሚከናወነውን ወንጀል ከማስቆም ይልቅ ቆሞ ተመልካችና ተባባሪ ሆኖ ተገኝቷል። በክልሉ የሚኖሩ ልዩ ልዩ ነገዶችን ማለትም አማራውን፣ ጉራጌውን፣ ጋሞውን፣ ጌዲዮውን፣ ወላይታውንና ሌሎችንም ነገዶችን ማፈናቀል፣ መግደል፣ ገድሎ ማቃጠል፣ ገድሎ መስቀል፣ ንብረታቸውን ማውደምና ንብረታቸውን መውረስ በኦነግ ሸኔ ቄሮ ትብብር ሲፈጸም ተባባሪ በመሆን እጁን አጣጥፎ ቆሞ ይመለከታል። ይህ አይነቱ የኦሮሞ ክልል ወንጀለኛ አካሄድ ወደፊት ለህዝቦች አብሮ መኖርም ሆነ ለጋራ ደህንነታቸው እጅግ አደገኛ ጋሬጣ መሆኑን ማሳሰብ እንወዳለን። የክልሉ ፖሊስ ኃይልና የፌዴራል መንግስት ፖሊስ ኃይል ተናበው በመቆም በአማራ ማህበረሰብ ላይና በልዩ ልዩ ኦሮሞ ባልሆኑ ነገዶች ላይ የሚደርሰውን ወንጀል ቆመው የሚመለከቱት እስከ መቼ ነው? ይህ ወንጀለኛ አካሄዳቸውን እንድታስተካክሉና በክልሉ ውስጥ ለሚኖሩ ሁሉም ኢትዮጵያዊ ነገዶች ሁሉ የህግ ከለላና ጥበቃ እንድትሰጡ ስንል በጥብቅ እናሳስባለን። የተባበሩት መንግስታት የሰብአዊ መብት ተቋም የዘር ጭፍጨፋውን በገለልተኝነት እንዲያጣራ ስለመጠየቅ፣ ብሔርና ሃይማኖትን ለይቶ የሚደረገው የዘር ማጥፋትና ማጽዳት ወንጀል በአስቸኳይ እንዲቆም ጥሪ እያደረግን፣ የተባበሩት መንግስታት የሰብአዊ መብት ተቋም ልዩ ልዑካን በአስቸኳይ ወደ ኢትዮጵያ እንዲልክና ሁኔታውን እንዲያጣራ ጥሪ እናቀርባለን። የጥቃት ኢላማ ለተደረጉ ወገኖቻችን ካሳ እንዲሰጣቸውና እርዳታ በአስቸኳይ እንዲቀርብላቸው ስለመጠየቅ፣ በዘር ጭፍጨፋው የጥቃት ኢላማ ተደርገው ለሞቱ፣ የአካል ጉዳት ለደረሰባቸውና ለተፈናቀሉ ወገኖቻችን ሁሉ ካሳ እንዲሰጣቸውና ብሎም አስቸኳይ እርዳታ እንዲደረግላቸው በጥብቅ እናሳስባለን። ህዝባችን ራሱን እንዲከላከል ስለማዘጋጀት፣ አሁን በሀገሪቱ የተፈጠረው የዘር ማጽዳት ወንጀል ስራ ወደፊትም ሀገር በሚያፈርሱት ወያኔ፣ ሸኔ፣ ኦነግና አልቄሮ ህብረት እንደሚፈጸም በመገንዘብ የጥቃት ኢላማ የሆነው ማህበረሰብ ራሱን እንዲያደራጅና ራሱን እንዲከላከል ማስተማር፣ ማበረታታት፣ ማገዝ ብሎም ተቋማዊ ራስን መከላከል እንዲያደርግ ማስቻል የሁሉም ሀገር ወዳድ ኃይሎች ግዴታ መሆኑን ለሚመለከተው ሁሉ እናስገነዝባለን። የአማራ ህዝብ በህብረት በመነሳት ራሱን ከእልቂት እንዲከላከል ጥሪ ስለማቅረብ፣ ከወያኔ ማኒፌስቶ ጀምሮ አሁን እስካለው ህገ መንግስት የዘር ማጽዳት እንዲከናወንበት በገሃድ የታወጀበት የአማራ ማህበረሰብ ለ30 ዓመታት በሶስት ሰይፍ አንገቱ እየተቀላ ይገኛል። አንዴ በአክራሪ ኢትዮጵያዊነት ተፈርጆ የዘር ማጽዳት ይከናወንበታል። ሌላ ጊዜ በኦርቶዶክስ ክርስቲያንነት ተፈርጆ የዘር ማጥፋትና ማጽዳት ይታወጅበታል። በዋናነትም በአማራ ማንነቱ ለ30 ዓመታት የዘር ማጽዳትና ፍጅት በመላ ሀገሪቱ ሳያሳልስ ተካሂዶበታል። ስለሆነም በአማራ ህዝብ ሰቆቃ በአስቸኳይ እንዲለወጥ ለመላው አማራ ህዝብ፣ በአማራ ህዝብ ለተደራጃችሁ ማህበራትና የፖለቲካ ኃይሎች ጥሪ እናደርጋለን። የአማራ ህዝብ በህብረት በመነሳት ራሱን ከእልቂት በመታደግ እንዲሁም ከሌሎች ወንድሞቹ ኢትዮጵያውያን ነገዶች ጋር በመተባበር ኢትዮጵያን ከመፈራረስ አደጋ ማዳን ይችል ዘንድ የአማራ ህብረት ወሳኝ መሆኑን በጥብቅ እናሳስባለን። ሐምሌ 4 ቀን 2012 ዓ.ም ተመረጠ። በመላው ዓለም የሚገኙ ልዩ ልዩ የፖለቲካ ድርጅቶች፣ የድጋፍ ማህበራት፣ ህዝባዊ ማህበራት፣ ሚዲያዎች፣ አክቲቪስቶች እንዲሁም ሌሎች በጉዳዩ ይመለከተኛል የሚሉ ዜጎች ሁሉ በኢትዮጵያ በተደጋጋሚ እየተከሰተ ስላለው የዘር ማጥፋትና ማጽዳት
በጋራ አውግዘዋል። ተሰብስበው መክረዋል። ከሰብሰባቸው በኋላ የሰማችሁትን አስቸኳይ መፍትሄ እንዲበጅለት እንፈልጋለን፣ ህዝቡም እንዲረዳው እንፈልጋለን ያሉትን በሰማችሁት መንገድ የጋራ ያቋም መግለጫ አውጥተዋል።